ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም፣ እግዚአብሔር ይመስገን። እናንተም ጋር ሰላማችሁ ይብዛልኝ እያልኩኝ እንደተለመደ ወደ እናንተ በአዲስ ቪዲዮ ተመልሻለሁ። ምንድነው ብትሉኝ፣ በሳውዲ ዙሪያ አዲስ ነገር መጥቷል አዋጅ እያሉ እንኳን ደስ አላችሁ እያሉ ሼር የሚያደርጉ አሉ ሚዲያ ላይ ማለት ነው። በየትኛውም ሚዲያ፣ በፌስቡክ፣ በየትኛውም ብቻ፣ በዩቲዩብ፣ በሁሉም ማለት ነው። ይሄ የተሳሳተ ኢንፎርሜሽን ነው። ምንም አይነት አዲስ ነገር አልመጣም። ይሄን ፈጥረው ነው የሚያወሩት። እና እንደዚህ አይነት ሀሳብ ስትሰሙ ትክክለኛ ከመንግስት ወይም ደግሞ ትክክለኛ ኢንፎርሜሽን መሄድ ኤምባሲ የሚሰሩት ከሆነ ወይም ደግሞ የሳውዲ መግባት ጀምሯል ተብሎ ትክክለኛ ነገር ሳትይዙ ወጣ ወጣ አትበሉ። ልብሱም ለመግዛት ወደ ሱቅም ሆነ ወደ ብቻ የትኛውም ጓደኞቻችሁም ጋር፣ ስራ ቦታም ያላችሁ ቤተሰቦቻችሁ ጋር ለመሄድ አትቸኩሉ። ትክክለኛ የሆነ ኢንፎርሜሽን ሳታረጋግጡ እንደኔ አትውጡ ነው ምለው። ገብቷችኋል? ትላንት እየያዙ ነው የዋሉት። ዛሬም ደግሞ ምናየው ነገር ይሆናል። እስከ ማታ ድረስ ይይዛሉ። እና አሁንም ቤት ሰበራው እንደቀጠለ ነው። እና ትክክለኛ ኢንፎርሜሽን ሳትይዙ አትንቀሳቀሱ። ባላችሁበት አሁንም የተረፋችሁት መቀመጥ ነው። ገብቷችኋል? ጥንቃቄ ያስፈልጋል። ገፍቶ የሆነ ነገር እስኪመጣ ያለንበት ደርሰው መጥተው እስኪይዙን ድረስ ግን ባለንበት ድረስ ደግሞ ካልያዙን መጠንቀቅ ያስፈልጋል። ጥንቃቄ እንድታደርጉ ነው። ምንም አይነት አዲስ ኢንፎርሜሽን የለም። ይሄ እንኳን ደስ አላችሁ። በእርግጥ ዜና ላይ ቀርቧል በእኛ ነገር ግን እዚህኛው ሀገር መንግስት መልስ ካልሰጠ ምንም አይነት ኢንፎርሜሽን የለም ማለት ነው። ስለዚህም የሚጠበቅብን በእኛ ምንድን ነው? ራሳችን ባለንበት መጠንቀቅ ነው። የሆነ የተሳሳተ ኢንፎርሜሽን ቪው ለማግኘት የሆነ ነገር ለማግኘት ሊናገሩ ስለሚችሉ እንደኔ ራሳችሁን ጠብቁ ልል እወዳለሁ ማለት ነው። በቃ በያላችሁበት እንግዲህ ፈጣሪ ይጠብቃችሁ። እቺን ነገር ለማለት ነው የመጣሁት ማለት ነው። እስዩቢያ ያ እስዩቢያ በለት ሐዳራ እስዩቢያ በለት ታሪክ እስዩቢያ በለት ሰቃፋ እስዩቢያ በለት ነዚፈ ጅደን ونسوان سمر حلوات وجميلات وكل حدا يتمنى يتزوج منهم. اثيوبيا احلى شعب. I love you اثيوبيا. Thank you so much. اثيوبيا بلد جميل وشعب طيب. بعطيكم معلومات عنها. اللغة الاثيوبية تسمى الامهريك. عندهم شعوب امهري ورومو وتجري الى اخره، ثمان شعوب وثمان مقاطعات. عندهم تشبه اللغة العربية، يعني مثلا كيف الحال للرجل تختلف عن كيف الحال للمرأة. كيف الحال للرجل أندى منه، وكيف الحال للمرأة أندى منش. وطيب داناني الحمد لله، بلد جميل يستحق الزيارة وشعب طيب كريم. السلام عليكم يا مهرة تواجون بتملكته كمان قست بكل مجلج أسكالو تدرس ما ننم أتمنو تككلن يا مرجع كمان قست بكل أسكيو تدرس ما ننم أتمنو أتوتو كبيت أتوتو راسا شون بيلا شوبت أبكو أتزنقو بيسبر عليكم من مالت هي نقر على الزدق أم مالت نسلزيت أنك أكي أدرقو نقر كولي لك أنوك أي مقزة الدلي نوراتشو شلالي نقر كتزدق نفلقاتشو من قساكسو الدلي نوراتشو سلميشل تاقسو ሀገስ ወገኖች፣ አሁንም ቢሆን ድምጽ ከመሆን መዘናጋት የለብንም። በእስር ቤት የሚሰቃዩት ሰዎች፣ ህጻናት፣ ንጹሃን ጉዳይ መፍትሄ እስኪያገኝ ድረስ ፍትህ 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 እያልን መጫዋችንን እንቀጥል። ኢንሻአላህ ይሄ ነገር እውነት እንደሚሆን ተስፋ አደርጋለሁ። በያላችሁበት ራሳችሁን ጠብቁ። በየስራችሁ ተቀመጡ። ልብስ እንገዛለን ብላችሁ እንዳትሸወዱ። ኧረ እንዴት ብላችሁ ነው የምትሰሙ? በዩቲዩብ እና በፌስቡክ የሚነዛውን ወሬ አትስሙ። ተከፈተ ተዘጋ ብቻ ነው፣ አዲስ ነገር የለም። ሀገራችንም እስከሚረጋጋ ረጋ በሉ። በያላችሁበት አትቸኩሉ። ፋጢማ ከዲጃ ሲና፣ ባካችሁ ባካችሁ ረጋ በሉ። እንዳትወጡ
እንዳትወጡ እንዳትወጡ በየስራችሁ ተቀመጡ ልብስ እንገዛለን ብላችሁ እንዳትሸወዱ አረ እንዴት ብላችሁ ነው የምትሰሙ በዩቲዩብ እና በፌስቡክ የሚነዛውን ወሬ አትስሙ ተከፈተ ተዘጋ ብቻ ነው አዲስ ነገር የለም ሀገራችንም እስከሚረጋጋ ረጋ በሉ በሰበያላችሁበት አትቸኩሉ ፋጢማ ከዲጃ ሲና ባካችሁ ባካችሁ ረጋ በሉ እንዳትወጡ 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 በየስራችሁ ተቀመጡ ልብስ እንገዛለን ብላችሁ እንዳትሸወዱ አረ እንዴት ብላችሁ ነው የምትሰሙ በዩቲዩብ እና በፌስቡክ የሚነዛውን ወሬ አትስሙ ተከፈተ ተዘጋ ብቻ ነው አዲስ ነገር የለም ሀገራችንም እስከሚረጋጋ ረጋ በሉ በሰበያላችሁበት አትቸኩሉ ፋጢማ ከዲጃ ሲና ባካችሁ ባካችሁ ረጋ በሉ ሰላም ብያለሁ ለሀገር ልጅ እንዴት ናችሁ ሁሉ ሰላም ነው ኦኬ ነው ካሉ መልካም ኦኬ ያው ሳውዲ ላይ ያለነው አበሾች እጅግ በጣም የሚያሳዝን ታይም ነው ያለነው በጣም ማለት በማንነታችን በአበሻነታችን የምንጠቃበት ጊዜ ነው ወጥተህ በምትገባበት ሰዓት ሀበሺ ነህ ሀበሺ ተብለህ የምትሳቀቅበት ሰዓት ነው ያለነው በአሁኑ ሰዓት ማለት ነው ከሌሎች ዜጎች ተለይተን በአበሻነታችን እኔ በጣም ነው የሚያሳዝን በጣም ነው ያዘንኩት በማንነታችን በሞራላችን በስነ ልቦናችን ነው የመጡት ሳውዲዎች እውነት ብዙ ነገር ጥሩ ውስጥ ነበሩ ሳውዲ ጥሩ ነገሮች እጅግ በጣም ጥሩ ነገራቸው ይጎላ ነበር ግን ዘንድሮ በምን በጣም በተለይ ለኛ እንትን ያሳዩን ነገር በጣም የሚያሳዝንና የሚደብርም ነው ማለት ማንም ሰው ህገወጥ ያልሆነ ነገር ማንኛውም ሀገር ላይ የሚደረግ ነገር ህጋዊ ያልሆነ ነገር ማስተካከል ይቻላል ወደ ህጋዊ ለማስመጣት ወይም በቃ ህገወጥ የሆነን ነገር ለማባረር ማለት ነው ቢሆንም ግን ዘንድሮ በጣም የሚያሳዝን ነገር ነው በሀበሻነት በቃ የት ነው ሀበሺ ቤት የሀበሻ ቤት ጠቁሙን ተብሎ ከሌሎች ዜጎ በጣም ሳውዲ ላይ በጣም ብዙ ዜጋ የሚኖርበት ህዝብ ህብረተሰብ ነው ግን እኛ ከሌሎች ምን የተለየ ነገር ሰርተነው ማለት በወንጀል ደረጃ አበሻ ብቻ አይደለም ወንጀል የሚሰራ እውነት ለመናገር እንደውም አበሻ ትንሽ ወንጀል የሚሰራ ነው የሚባለው ትናንሽ ወንጀሎች ነው የሚሰራ አበሻ አረቂና ወይም የሆነች ነገር ይሄ ደግሞ ከሳውዲ ላይ ከሚታዩ ከወንጀል አንጻር በጣም ትናንሽ ወንጀል የሚባል ነው ያው እርስ በርስ እኛ ስለምንተዋወቅ ይህን ስለምታደርጉ ይህና ስለምናደርግ ነው የረቂ ወይም የሆነ ነገር ስለምደርግ እውነት ለመናገር ከሌላ ዜጋ የተለየ ከባድ ወንጀል አንሰራ ያው ዘንድሮ ግን በማንነታችን በሞራላችን ሀበሻ በመሆናችን ኢትዮጵያዊ በመሆናችን ዜጋ ኦሮሞ ተብሎ አይደለም አማራ ተብሎም ትግራዊ ተብሎ አይደለም ግን በሀበሻነታችን ብቻ እጅግ በጣም መጥፎ ነገር እየደረሰብን ነው እጅግ በጣም በሞራላችን ቢሆንም ግን እኔ የምትገርመው